ሰላም የእግዚአብሔር ቤተሰቦች ከማኅበረ ቅዱሳን ቴሌቪዥን የዕለቱን አጫጭር መረጃዎች ይዘንላችሁ ቀርበናል በሰሜን ሸ ሀገር ስብከት ደራ ወረዳ አራት ኦርቶዶክሳውያን ከከተራ በዓል ጀምሮ በሕገ ታጣቂዎች መገደላቸው ተገለጸ ከሟቾቹ መካከል ሁለት የቅድስት ቤተ ክርስቲያን አገልጋይ ካህናት የሚገኙ ሲሆን በወረዳው ከሚገኙ 98 አብያተ ክርስቲያናት ውስጥ አርባዎቹ በሰላም እጦት ምክንያት መዘጋታቸውን የአካባቢው መናን አንስተዋል ከጥር 10 እስከ ጥር 11 2016 ዓ.ም በደረሰው ጥቃት በከተማዋ ቅርብ ርቀት በምትገኘው የሳላይሽ ቅድስት ማርያም ቤተክርስቲያን ነዋይ ቅድሳን የተዘረፉ ሲሆን በቅጥር ግቢ ውስጥም ክቡር የሆነው የሰው ልጅ ሕይወት ማለፉን የአካባቢው መናን ለጣቢያችን ተናግረዋል መናኑ አክለውም ባለው ኦርቶዶክሳዊ ተኮር ጥቃት የመጀመሪያዎቹ ተጠቂዎች ክርስቲያን አገልጋይ ካህናት ሲሆኑ በወረዳው የሚንቀሳቀሱ ህግ ወጥ ታጣቂዎች ቤተሰቦቻቸውን በማገት ከፍተኛ ገንዘብ በመጠየቅ ለተለያዩ እንግልት እየዳረጓቸው መሆኑንም አንስተዋል በደራ ኦርቶዶክሳውያን ላይ እየደረሰ ያለው ጥቃትን ለማስቆም የወረዳ ቤተ ክነቱ ከፍተኛ ጥረት ቢያደርግም ከመንግስት አካላት ምንም አይነት ምላሽ እየተሰጠ ባለመሆኑ ቅዱስ ሲኖዶስ የጉዳዩን አሳሳቢነት በመረዳት አስቸኳይ መፍትሄ ሊሰጠን ይገባል ሲሉም ምመናኑ አክለው ተናግረዋል ማኅበረ ቅዱሳን ቴሌቪዥንም ከዚህ ቀደም በሰሜን ሸ ሀገረ ስብከት ደራ ወረዳ በርካታ ኦርቶዶክሳውያን መሞታቸውንና ቤት ንብረታቸው ተቃጥሎባቸው ለስደት መዳረጋቸውን መዘገቡ ይታወሳል ዝርዝር ዘገባውን በቀጣይ የዜና ተዋህዶ መራግብራችን ይዘን እንቀርባለን በኢትዮጵያ ኦርቶዶክስ ተዋሮ ቤተ ክርስቲያን በዳውሮ ኮንታ ሀገረ ስብከት በባለ ጥምቀት 1243 ነፍሳት የስላሴ ልጅነትን አገኙ በዳውሮ ኮንታ ሀገረ ስብከት ውስጥ ባሉ ወረዳ ቤተ ክህነት በጥምቀትና በቃና ዘገሊላ በዓላት ዳውሮ ውስጥ ባሉ አጥቢያዎች 1084 ና ኮንታ ውስጥ ባሉ አጥቢያዎች 159 በድምሩ 1243 ኢአማንያን ወደ ቅድስት ቤተ ክርስቲያን ተቀላቅለዋል የስላሴ ልጅነትን ያገኙ ወገኖች በአብዛኛው ቤተሰቦች ሲሆኑ በቀጣይ ቀናትም የሚጠመቁ አሁን በቅድመ ጥምቀት ትምህርት ላይ ያሉ ወገኖችም እንዳሉ ከወረዳ ቤተክነቱ ክነቱ ያገኘኑ መረጃ ያመላክታል እነዚህ ነፍሳትን ወደ ርዕተ ሃይማኖት እንዲመለሱና እንዲመጡ በየዘርፉ የተሳተፉ ሁሉ ሀገረ ስብከቱ ያመሰገነ ሲሆን ይስራም በቀጣይ ተጠናክሮ ሊቀጥል እንደሚገባም ሀገረ ስብከቱ ጠቁሟል። በሲዳማ ሀገረ ስብከት በዋሳ ከተማ አጥቢያ አብያተ ክርስቲያናት ለሚገኙ ካህናት ስልጠናት ተሰጠ በኢትዮጵያ ኦርቶዶክስ ተዋዶ ቤተ ክርስቲያን በሲዳማ ሀገረ ስብከት ቤተ ክህነት ከተማ አጥቢያ አብያተ ክርስቲያናት ለሚገኙ ካህናት ከጥር 16 እስከ ጥ 17 ቀን 2016 ዓ ምት በደብረ ምረት ቅዱስ ገብርኤል ገዳም ስልጠና ተሰጥቷል የስልጠናው መርሃ ግብር በአገር ስብከቱ ሊቀጳጳስ በብፁ አቡነ ዮሴፍ መሪነት በጸሎቶ ወንጌል እየተጀመረ ሲሆን ብፁነታቸው በእንኳ እንደናመጣችሁ አባታዊ መልእክታቸው የስልጠናው ዓላማ ካህናት በዘመነ መከራ እንዴት መኖር እንዳለባቸውና ቤተ ክርስቲያንና ምመናንን በመመልኩ መጠበቅ እንዳለባቸው መንገዶችን ለማሳየት መሆኑን ገልጸዋል ካህናት ዘመኑ የደረሰበትን ወቅታዊ ሁኔታ በአግባቡ ተገንዝበው አርያ ክነታቸውን መጠበቅ እንዳለባቸው ያሳሰቡት ብፁዕነታቸው በቋንቋና በጎጥ በመከፋፈል አንገፋፋ እኛ ሁላችንም በአገር ደረጃ ኢትዮጵያውያን በቤተ ክርስቲያን ደረጃ ደግሞ የቤተ ክርስቲያን ልጆች ነን ብለዋል ሥልጠናው በሁለት ርዕሰ ጉዳዮችና በሁለት መምህራን ሁለት መቶ ለሚሆኑ ካናት የተሰጠ ሲሆን የኢትዮፕያ ኦርቶዶክስ ተዋዶ ቤተ ክርስቲያን የብዙን መገናኛ ድርጅት ዋና ሥራ አስኪያጅ የሆኑት ሊቀ መምህራን ዶክተር ፋንታ ሙጬ ሎላይነት በዘመን አጽባ በሚል ርዕስ ሥልጠና የሰጡ ሲሆን ጸሐፊና ሰባኪ ወንጌል የሆኑት ዲያቆን ታደስ ወርቁ ደግሞ ኦርቶዶክሳዊ አርያ ክህነት በዘመናችን በሚል ርዕስ ሥልጠና ሰጥተዋል የሥልጠናው ተሳታፊ የሆኑት ካህናትም በስምንት ቡድን ተከፍለው ከኖላዊነትና ከአርያ ክህነት ጋር በተያዙ ርዕሰ ጉዳዮች ላይ በሰፊ የተወያዩ ሲሆን የደረሱባቸውን የጋራ የድምዳሜ ነጥቦች በቡድን መሪዎቻቸው አማካኝነት ለስልጠናት ተሳታፊዎች ማቅረባቸው ተመላክቷል ብፁ አቡነ ዮሴፍ በስልጠናው መዝጊያ ላይ በሰጡት ቃለ ምዕዳን ቤተ ክርስቲያን በየዘመናቱ የገጠሟትን ፈተናዎች የተሻገረችው በየዘመናቱ በተነሱ ካህናት ጽኑ መንፈሳዊነት መሆኑን አስታውሰው በዚህም ዘመን የምንገኝ ካህናትም ቤተ ክርስቲያን የሚገጥማትን ፈተና በመንፈሳዊነት በጥባት በእውነተኛ እረኝነትና አርያ ክነትን በመጠበቅ ልናሻግራት ይገባል ብለዋል ዘገባው የኢትዮጵያ ኦርቶዶክስ ተዋዶ ቤተ ክርስቲያን የመገናኛ ብዙሃን ስርጭት አገልግሎት ድርጅት ነው ብፁዕ አቡነ መልከ ጸዲቅ እየጉራጊ የምስራቅ ጉራጌና ማረቆ ልዩ ወረዳ አህጉረ ስብከት ሊቀጳጳስ ወረዳ ቤተ ክነት ለሚያስገነባው ጽፈት ቤት ግንባታ የመሠረተ ድንጋይ ያስቀመጡ ወረዳ ቤተ ክነቱ ከመንግሥት ለጽፈት ቤትና ለሌሎች አገልግሎት ሰጪ ማዕከላት ግንባታ ማከናወኛ የሚሆን 3000 ካሬ ሜትር በመረከብ የመሠረተ ድጋይ እንዲቀመጥ አድርጓል ምንም እንኳን የወረዳ ቤተ ክነቱ በ1971 ዓመተ የተመሰረተ ቢሆንም የራሱ ጽፈት ቤት ስላልነበረው ተልኮን ይፈጽም የነበረው በኪራይ ቤት መሆኑም ተመላክቷል በአበሸጌ ወረዳ በሆሌ ታዳጊ ማዘጋጃ ቤት የተቀመጠው ይህ የመሰረተ ድንጋይ ዘመናዊ ደረጃውን የጠበቀ ሳይት ፕላን ተሰርቶለት ግንባታዎች እንደሚጀምሩም ተመላክቷል ብፁ አቡነ መልከ መንፈሳዊን ሥራ ለመስራት ጥበብና መንፈሳዊ ድፍረት ያስፈልጋል እንጂ አልችልም ብሎ ራስን ዝቅዝቅ የምናደርግበት ጉዳይ ሊኖር አይገባም ብለዋል የቀደሙት አባቶቻችን ድንጋይ ላይ ተቀምጠው ግን ዘመን ተሻጋሪ ሥራ ሰርተዋል ዛብስር ተቀምጠው የሰጡት መመሪያ ዘመን ተሻግሮ እኛ ጋር ደርሷል ያሉ ሲሆን እንደነሱ ድንጋይ ላይና ዛፍ ስር ተቀምጠን እንስራ ብንልም ዘመኑ አይፈቅድምና ሃይማኖት እንደ ተጠበቀ ሆኖ ሥርዓትም እንደ ሆኖ አሰራርን ለዘመኑ ትውልድ እንዲመች ማድረግ ያስፈልጋል ሲሉ አባታዊ መመሪያና ምክር ሰጥተዋል በምርሃ ግብሩ ካህናት ሊቃውንትና በርካታ ምመናን ተገኝተውበታል ዘገባው የጉራጌ ሀገር ስብከት ሚዲያ ነው ሰላም እግዚአብሔር ከሁላችን ጋር ይሁን ለዕለት የያዝንላችሁ መረጃዎች በዚህ ተጠናቀቁ